የለገደምቢ ወርቅ ማምረቻ በጣም በቅርቡ ወደ ስራ ይመለሳል እየተባለ ነው። የማዕድንና ነዳጅ ሚኒስቴርን ሸገር ባነጋገረው ጊዜ ነው ይህንን መረጃ የሰማው። ትክክለኛው ወቅት በውል ባይቆረጥለትም ከሁለት ዓመታት በላይ ከምርት ታቅቦ የነበረው የለገደምቢው የወርቅ ማምረቻ በቀረበ ጊዜ ውስጥ ወደ ምርት እንዲመለስ አስፈላጊው ስምምነት እንደተገኘ ሰምተናል። በመንግስት እጅ የነበረው የለገደምቢ የወርቅ ማምረቻ በ1987 ዓመተ ምህረት በ172 ሚሊዮን ዶላር በጨረታ ለሚድሮክ ወርቅ ኩባንያ መተላለፉ ይታወሳል። ከፍተኛውን የውጭ ምንዛሪ በማስገኘት የሚታወቀው የሚድሮክ ወርቅ ኩባንያ በአመራረቱ ከአካባቢው ማህበረሰብ ከፍተኛ ተቃውሞ ስለደረሰበት ምርት ለማቆም ተገዶ ከርሟል። መንግስት በወቅቱ ለኩባንያው ተጨማሪ የምርት ፈቃድ እድሳት ሰጥቶትም ነበር። የወርቅ አመራረቱ በነዋሪውና በአካባቢው የተፈጥሮ ሀብት ላይ አሉታዊ ተጽዕኖ አሳድሯል፣ የነዋሪዎችን ጤናም ጎድቷል የሚል አቤቱታ የቀረበበት የለገደምቢ የወርቅ ማምረቻ ከብዙ ንግግር በኋላ መቋጫ ማግኘቱን በማዕድንና ነዳጅ ሚኒስቴር የማዕድንና ነዳጅ ፈቃድ ውል አስተዳደር ዳይሬክተር አቶ አበበ በዳሳ ለሸገር ተናግረዋል። ለገደምቢ የቆመበት የራሱ ምክንያት አለ። ማህበረሰቡ ኮምፕሌንስ ስላደረገ ነው የቆመው። መንግስት አቁሞት አልነበረም፣ አድሶለትም ነበር። ስለዚህ የማህበረሰቡን ቅሬታ መንግስት ለማየት ኮሚቴ መቋቁመዋል፣ የሚያጠና ክፍል መቋቁመዋል። ጥናቱ ተረጋግጧል። ግን በሶስት ወር ውስጥ የሚለው አመቺ ሁኔታ ካልተፈጠረ ማስጀመር ይቻላል ወይ ነው። ጥናቱ ተነቋል፣ ያንን ፓብሊሳይዝ ማድረግም ይቻላል። ነገር ግን አድርጎ መግባት ይቻል ነበር ወይ አምና ወይም ይቻል ነበር ወይ ነው። ስለዚህ አመቺው ጊዜ መኖር አለበት። ስለዚህ አሁን ዘ ራይት ታይም መሰለኝ ከሴኩሪቲም ከሌሎችም ነገሮች አንግል አንጻር አሁን አመቺ ሰዓት ስለሆነ ብዙ ውይይቶች ተካሂዷል። ከአባገዳዎች ሊሆን ይችላል፣ ከመስተዳድሮች ሊሆን ይችላል። ኩባንያውም ራሱ ያደረገዋል፣ ሚኒስትር መስሪያ ቤቱም ያደረገዋል፣ ኩባንያውና ክልሉም ያደረጉታል። ሄዶ ሄዶ ግን ውጤቱ ነው የሚጠበቀው እና አሁን የደረሰበት ደረጃ በጣም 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 ጥሩ ነው። መቼ ይጀምራል? በቅርብ ጊዜ ማለት ነው የምችለው እንጂ ኤግዛክት ደይ በዚህ ቀን ማለት አልችልም። በቅርብ ጊዜ ግን ይጀምራል፣ ብዙ አይርቅም። ከህዝብ ተቃውሞ የቀረበበት የለገደምቢው የወርቅ ማውጫ ጉዳይ ሰፊ ጥናት በተለያዩ ተቋማት ተከናውነውለታል። የአዲስ አበባ ዩኒቨርሲቲ እንዲሁም የህብረተሰብ ጤና ኢንስቲትዩትና ሌሎችም ገለልተኛ መሆናቸው የታመነላቸው ተቋማት በአካባቢው ተጽዕኖ ስለመድረሱ ማረጋገጫ እንዳገኙና ነዋሪዎችና እንስሳት ጉዳት እንደደረሰባቸው ጥናታቸው አስመስክሯል። በአካባቢ የባህላዊ ወርቅ አምራቾች በብዛት የሚገኙ ሲሆን እስካሁንም ምርት አለማቋረጣቸውን ሸገር መረጃ አግኝቷል። ከ50 ዓመታት በላይ የወርቅ ምርት ታሪክ ያለው የለገደምቢ ወርቅ ማምረቻ ለአካባቢ ብክለት ያበቃው በምርቱ ሂደት ጥቅም ላይ የሚውለው ሜርኩሪ የተባለ ከፍተኛ ንጥረ ነገር መሆኑም ይነገራል። የብክለቱ ውጤት አሁን ይታይ እንጂ ችግሩ የጀመረው ከረጅም ጊዜ በፊት ስለመሆኑም መከራከሪያዎች ይቀርባሉ። የአካባቢው ነዋሪ መንግስት ለሚድሮክ ወርቅ ኩባንያ የሰጠውን የተጨማሪ ጊዜ የፈቃድ እድሳት በመቃወም ጥያቄ ካነሳ በኋላ የደረሰው ጉዳት እንዲሁም ከኩባንያው ጋር የሚያያይዘው ነጥብ ተጣርቶ እንዲቀርብ ውሳኔ ቢሰጥም ሪፖርቱ እስካሁን ለሕዝብ ይፋ አልተደረገም። ፈቃድ ሰጪው የማዕድንና ነዳጅ ሚኒስቴር ፈቃድ ከመስጠት ባለፈ በቂ ክትትል ባለማድረጉም ተወቃሽ ነው። ይህንን ነጥብ አስመልክቶ ሸገር የማዕድንና ነዳጅ ፈቃድ ውል አስተዳደር ዳይሬክተሩን አቶ አበበ በዳሳን ማብራሪያ ጠይቋቸዋል። መንግስት ከደረሰው ጉዳት ተምሯል ወይ ሲልም ጥያቄውን አንስቷል። መንግስት ከዚህ መማር አለበት። የዚህ ኢንቫይሮንመንት ኢሹ በጣም ሴንሲቲቭ መሆኑን ክትትል እንደሚያስፈልግ እና አሁን በአሁኑ ሰዓት ይህን ጉዳይ ኢንቫይሮንመንት ኢሹ የኢንቫይሮንመንት ኮሚሽን ስራ ነው። በውክልና ነበር ሚኒስትር መስሪያ ቤታችን የሚሰራ። ስለዚህ ፈቃድ ሰጪም ሆኖ ያንንም ማካሄድ አንጁ ፈቃድ ሰጪ አንደኛው እዛው ደግሞ የኢንቫይሮንመንት ጉዳይ መከታተሉ የሚያስኬድም አይመስለኝም። ስለዚህ ይሄ ስራ ለባለቤቱም ተመልሷል። ፊትም በውክልና ነበር፣ ወደ ባለቤቱም ተመልሷል ማለት ነው። ስለዚህ የአካባቢ ጥበቃ ኮሚሽን ይህን ስራ በስፋት መስራት እንዳለበት ነው። የኢንቫይሮንመንት ኢምፓክት አሰስመንት በደንብ ክትትል ማድረግ እንዳለበት ነው የሚታመነው። ስለዚህ ልክ ነው፣ መንግስት በጣም ተምሯል። ካሁን በኋላ በሚሰጣቸው ፈቃዶች የኢንቫይሮንመንት ኢሹ የኮሚኒቲ ኢሹ ላይ አጥብቆ መስራት እንዳለበት ነው የሚታመነው። የለገደምቢ የወርቅ ማምረቻ ወደ ስራ ሲመለስ የማህበረሰቡ የካሳና መሰል ጉዳዮች እንዴት ታይተዋል ለሚለው ሌላኛው ጥያቄያችን ያገኘነው መልስ እንዲህ የሚል ነው። መደረግ ያለባቸው ቅድም ያነሳሽው የኮምፐንሴሽን ጉዳይ ይኖራል፣ ሕክምና የሚያስፈልገው ይኖር ይችላል። ከዚህ በኋላስ እንዴት አብሮ መቀጠል
የሚለው ነገር በፓኬጅ ያለቀ ጉዳይ ስለሆነ ያጠናው ክፍል ወይም የሚመለከተው ዲክሌር እስከሚያደርግ ድረስ ምንም እንትን ማለት አይቻልም። ግን ብዙ የሚፈጅ ቀን ወር የሚፈጅ አይመስለኝም።